ዛሬ ለመሞት ወስኝ ነው የመጣው። ያይት መርዚዛ ያይት መርዚዛ ዩ ዋን ኤ ዳን የሆነ ደብተራ ነበረ እህቶችን ምናምን ወደ በቃ ዩኒቨርሲቲ ሲገቡ ይገልብኛል። ተመሆኑ 3 ቀን ድልድይ ስር ያደርኩኝ በቃ ወይ እናቴን አላገኘው ከእናቴ ጋር ደስተህል ታለቅሳለች። በቃ ስደውል ታለቅሳለች። ተው አዋረድከኝ። ተው ዋ እስኪ ተው። አይ ምን አመጣው? እኔ ከማን ጋር ነው የመጣው? ማን ነው ያመጣው? ችግር አለብኝ እንዴ? እኔ ጋ ማን ነው ያመጣው? እሱ ምን አመጣው እዚህ? ችግር አለባችሁ እንዴ? ለምን አመጣችሁት እሱ? ተው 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 እባክህ። እኮ እሄዳለሁ እኮ። ወዴት ነው የምትሄደው? ቤት ትሄዳለህ? እሄዳለሁ። ኦኬ እስቲ ልቀቁት። ወዴት ነው የምትሄደው? እግር ታስሯል እኮ እጅ ታስሯል። የት ትሄዳለህ? ምንድነው እ ምንድነው አንተም ተዋር ና ወደዚህ። የት ነው የምትሄደው? እ እኔ እኮ እንገል ነኝ። እ ማን አንተ? እንገለው ነኝ። አሃ አንተ ብትገለው። ኦኬ በምን ነው ልትገለው ያሰብከው? በመርዝ ነው የምትገለው? በመርዝ ነው የምትገለው? እስከ ዛሬ ምን ምንድን ነው ያደረከው? እሱ ጋር ምን አደረከው እስካሁን ድረስ? አስጨርሻለሁ። እህቶቹን ሁሉ ጨርሰሃል? አዎ። ኦኬ እሱን ደግሞ አሁን መጨረስ ትፈልጋለህ? አዎ። እናቱንም እያበደች ነው። እናቱም እያበደች ነው። አሁን እሱን ደግሞ ይዘዋል፣ ገላቸዋለሁ። ስለዚህ ተው። ሆነ ያው ስራን ትሰራለህ። ተው ይበን እ ልተው በቃ። ሁለተኛ እንዳትመለስ። ተነስ ተነስ ወንድሜ። ማን ነው ስምህ? ስም ማን ነው? አይዞ። ማን ነው ስምህ? አይዞ ና አይዞና። አለቀሰ ማለት ያልጠበቀው ቦታ ነው ያለው። አሁን እንዴት መጣሁ እያለ ነው። ተነሱ፣ አይዞ፣ ተነስ እስቲ፣ ተነስ እስቲ ወንድሜ፣ አይዞ፣ አይዞ። ኢየሱስ ይባረክ። ማን ነው ስምህ? ስምህ ማን ነው? ስምህ ማን ነው? ስምህ ማን ነው ወንድሜ? አይዞ። ዳኒ። ዳኒ፣ ስታይ ያልጠበቀው ቦታ ነው ራስን ያገኘው። በድንገት እና እንደዚህ ስታያቸው ተገረምክ። ምን ነው ሃይማኖት? ኦርቶዶክስ። እግዚአብሔር ኦርቶዶክስን ይባርክ። እና እስቲ ወደዚህ እዚህ ጋር ነው። አይዞ አይዞ። ዳኒ ከየት ሀገር ነው የመጣኸው? መተማ ወረዳ ነው። መተማ ወረዳ። መተማ ወረዳ ነው የመጣኸው? መተማ ወደ ሰሜን ማለት ነው? ወደ ሱዳን። ወደ ሱዳን። ኦ መቼ ነው የገባኸው? እዛ የሆነ ደብተራ ነበረ። የሆነ ደብተራ ነበረ። እህቶችን ምናምን ወደ በቃ ዩኒቨርሲቲ ሲገቡ ይገልብኛል። ዩኒቨርሲቲ ሲገቡ ይገልባል? ዩኒቨርሲቲ ሲገቡ ሁለቶች እህቶችን ሞቱ። ደብተራው በቃ ሞቱ። ዩኒቨርሲቲ ሲገቡ እዛ ምንድን ነው ምናምን ብለን ወደ የሆነ ደብተራ ሄደን፣ ከዚህ ሀገር አንተ ካልቅቅ ትሞታለህ አለኝ። ሁለት አንተ ራስህ ትሞታለህ አለ። ትሞታለህ እዚህ ሁለት ወር ሆኖኛል እዚህ ከመጣሁ። ኦኬ ምን ካላልክ ነው ትሞታለህ ያለ? ይህን ሀገር ካለቀክ። የቱን? መተማን። መተማን ካለቀክ ትሞታለህ ከዚህ ሀገር። ማን ያለ? ደብተራው። አንተ ግን መተማን መልቀቅ አልፈለግክም? አልፈለግኩም። ሞተር ነበረ ምሰራ፣ የራሴ ሞተር ነበረ። ሞተር ትራንስፖርት ትሰራ ነበር? እሰራ ነበረ። ላለመሞት ብለህ ልም ብለህ ጠፋ። አንተ ግን ከዛ ሀገር የወጣኸው ትሞታለህ ካለቀክ ስላለ ነው። ትሞታለህ ተብዬ ነው። እናቴ በማልቀስ እኔ በማልቀስ ነው በርቀት ማለት ነው። እናትም እያለቀሰች ነው፣ አንተም እያለቀስክ ነው። ስደውልልኝ ማልቀስ ነው። ስለዚህ ደብተራውን ፈርተህ
ከሀገር ወጣ በቃ አለቀ። ምክንያቱም እህቶች ስለሞቱ አንተን የሚገላ ሞት ነው ነው ያሰብኩትኝና ያዘኝ ነኝ። ይል አንተ ላይ አጋንንት ነበረ ምናልባት አንድ ቀን ታየዋለ። ይሄ ደብተራና ይሄ አጋንንት አቅም የሌለው እንዴት ብየርና አጋ እሱ ከዛ አሳደደ አይደል? ያንን መንፈስ እኔ ካንተ አባረያለሁ። አሜን። አሁን አንተን እኔ አዲስ አበባ ነው አለለ መተማ ነው የምትሄደው። አሜን። ይገልህ እንደሆነ አያለሁ። አሜን። ስማኝ አንተ ላይ ያለውን መንፈስ አሰራር ሰብሬያለሁ። አሜን። እህቶችን የገደለውን ያንን ደብተራ እግዚአብሔር ደማቸውን ይበቀላል። አሜን። አንተን ግን መንካት አይችልም። አሜን። ኦኬ። ይሄንን ሰው ለዛ ደብተራ እርም አረጋዋለሁ። አሜን። ከዚህ በኋላ ይሄን ሰው ከተናካ አታምኑም እናንተ አላወቃችሁም ማረግ ምቻል እንደሆነ። ኦኬ ሊስን ዛሬ ለመሞት ወስኜ ነው የመጣሁት። ይሄን አንተ ራስ ይሄንን ለመሞት ወስኜ ያይጥ መርዚዘ ያይጥ መርዚዘ ተመልከቱ፣ እግዚአብሔር የሚሰራውን ተመልከቱ፣ ተመልከቱ ፕሊዝ። ኢየሱስ ክርስቶስ የተባረከው ለዚህ ጌታ ለዚህ አምላክ ለዚህ ኢየሱስ አቤት። ሉክ ያይጥ መርዚ ዞሮ he wanna die ሰው አንተ ያለ ኢየሱስን የሚያውቅ ሰው ያለ ደምተራ ካገር ያባረ እህቶችን የጨረሰ ሰው እንደዚህ ያረጋል። ሲጆችናንሳ ከዛሬ ጀምሮ በልጆና እኔ ያለው ነው ሰውን ድግምታ ለሞት እንበል እጆችናንሳ እኔ ያለው ነው ሰው በሞት ሳይሞት እንበል ማርተኞች ግን በሉ ያብዳሉ ደጋሚ ግን በሉ ያብዳሉ ጠንቋይ ግን በሉ ያብዳሉ ስራ የነበረውን ሰው በነገራችን ላይ ሞተሩን የሚያሸጠው መንፈሱ ነው ራቁቱን ሊያስቀረው የያዘው ነገር ሁሉ ይበተንበታል። አሁን ግን እያንዳንዱ ነገር በእጆቹ ይመለሳል። እዛ ከተማ ላይ በክብር ይወጣል፣ በክብር ይገባል። አምላክ እግዚአብሔር ያከብረዋል። አሸናፊ ጌታ ከሆነ ይታያላው። አየ እኔ ሃይማኖት አይደለም ማስተመረው ያያስኩትም ሃይማኖት አይደለም። በየቀኑ ጦርነት ላይ ነው ያለነው። ዝም ብለ ኖርማል ጴንጤ ከሆንክ ምንም አያረጋም፣ ደስ ነው የሚለው እሱ። ግን ባትሎቹን እየሄድክ ምታፈራረስ ከሆነ ግን ፋይት አለ። አጠገባቸው ያለውን ሰው እውነተኛውን ጌታ ፈልግ በሉት። ፕሮግራም እንኳን ስትካፈል እውነተኛውን ጌታ ፈልገ ይሁን በሉት። ዝም ብላ አትሽ ግርግር ቶ አያስፈልግም። እንደዚህ በኢየሱስም እናንተ ያላችሁ ዘራቸው ይጥቃ። አሜን። እናንተ ያላችሁ ዘራቸው ነው። አሜን። አንቺ ያለሽ አንተ ያለህ ነገር አይፈርስም። አሜን። አምላክ እግዚአብሔር ታምራት ያደርጋል። አሜን። እንኳን ደስ አላችሁ፣ እልልታ ለጌታ አንቱ። ስማኝ እንደውም ዛሬ አምላክ የመስከረ ነው። የያዛችሁትን ውሃ ቀባለው እላያችሁ ላይ ያረጋችሁ ጠቅላላ ለሰው በረከት ሆናላችሁ። አሜን። ጭንቀታ ከቤታችሁ ላይ ይወጣል። አሜን። ይሄን ውሃ ቀባለው። አሜን። አውቃለሁ የኔ አምላክ ይሰማኛል። አሜን። እኔ እሱ ላይ እግዚአብሔር መንፈስ ጠራለሁ። አሜን። እላይ ላይ ያረጋለሁ። ዛሬ ያንተንዳችሁ ከበታለሁ። አሜን። ኃይል ትቀበላላችሁ። አሜን። አይዞ ወንድሜ ተነስ፣ በህይወት ትኖራለህ። አንተ አትሞትም። ክርስቶስ የት ሄዶ መድኃኒዓለም የት ሄዶ? ጠንቋይ ራሱ ያብዳል፣ ደጋሚ ራሱ ያብዳል። አሜን ትላለህ። በቅርቡ ራስህን በሚዲያ ታየዋለህ። ምናልባት አንተ ምን እየሆነ እንደሆነ አልገባ ይሆናል፣ እንዴት መንፈሱ እንደወጣልህ ታያለህ። ያን ጊዜ አሸናፊ አንተ የምታመልከው የዓለም ሁሉ መድኃኒት ክርስቶስ እንደሆነ ታውቃለህ። አሜን አሜን። አይዞህ፣ ያቺ እናትህን ምስኪን እናትህን ልጆቿን ያጣችውን እናትህን እንዲህ በልልኝ፣ ኢየሱስ ክርስቶስ ደርሶልኛል በላት። ለዛ ስለናት ነገር አታለቅሽም በላት።
ጌታ ካለለ ጌታ ካለ ብቻ አይደለም እነተኛው ጌታ ጋር ካለ ተቀባለ ተመልከት ምን ልታረክ ትችላለ አንድ ደጋሚ አትከሰው ማስረጃ የለም ቁጭ ብሎ የምትወዳቸው እህቶችን ይለቅማል ለዛውም እኮ በምን ማለት በሞት እና ላንተ ነፍሴ አውጪን ብለ ትሮጣል ዳኛ የለም እንዴ አለ ጌታ ማይከሰስ ባለበት አለብኝ ጌታ አሜን ያ ጌታ ምንም አያርግሽ ዛሬ ቀባሽ አሜን ዛሬ ቀባችሁ አሜን ልገባችሁ ማለበለዚያ እንደዚህ አገር ጥሎ ነው የምትወጣው he attack you no one can rescue you ማንም አያስጥልህ have the anointing ማንም አያስጥልህ ሰው ቢጣላህ ምን ቢልህ በፍርድ ቤትም በምንም ታቆማለህ ይሄ መንፈስ ነው እንደ ተርብ ነው የሚያባረረ እግዚአብሔር አምላክ ዛሬ ያንደባችሁን ይቀባል አሜን ጆቻችሁን አሰን አምላኬ ነው በሉ አምላኬ ሆይ አንተ በስውር መታኸኝ በሉ አንተ በስውር የምታኸኝ ዛሬ ቀባኝ በሉ ዛሬ ቀባኝ በኢየሱስ ስም ትቀባላችሁ አሜን አይዞ ዳኒ ጌታ ይባረክ የዚህ ልጅ ስልክ ያዙ ተከታተሉት ኢየሱስ ይባረክ ተመለሰ እዛ ነው የምትሄደው ተመለሰ ትላንት ሰሞኑ 3 ቀን እንትን ነው ቦሌ ድልድግን ስር ነው ማድረው ታጋለ ድልዲስር ያደርኩኝ በቃ ምን ነው ነኝ በቃ ወይ እናቴና ላገኘው ከእናቴ ጋር ደስተህ ልኝ ታለቅሳለች በቃ ስደውል ታለቅሳለች ምንም ነው የለም የለም መተማ ስንት ብር ነው እንትን መሳፈሪያው በፕሌን አሁን በምን ነው የመጣው አንተ በመኪና ነበር የመጣው ስንት ብር ፈጀብህ እዚህ ለመድረስ እሺ 700 ምናምን ብር ነው አገልግሎት መሳፈሪያ ስጦት ምግብ መንገድ ላይ የሚቸግረውን ነገር ስጦት አሁን ገንዘብ ስጦት ወደ አገሩ በሰላም እዚህ አያድርም ድልድይ ይሰር ከናቱ ጋር ይሄዳል ስልክም ወስዳለን እንከታተላለን ሰምታል እሺ ኢየሱስ ይባረክ ደስ አለ በጣም መድኃኒዓለም ነጻ አውጥቶሃል ለጌታ ለኢየሱስ ክርስቶስ ክብር ስጡ ባካችሁ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር anointing tv channel የሚለውን subscribe ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራሙ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 02 ሳቢያም ብሪጅ አዲስ ጋራጅ አጠገብ ያገኛል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ